እንዳዲያ አበባ ፍክት ያለው እሁድን በይቤስ እንደቀጠለ ነው። ካለፈው አመት ጀምሮ በሀገራችን የሚኖር የውጭ ሀገር ዜጎችና አምባሳደሮች እንዴት ቆይታ ያደርጋሉ ብሎ ዘወትር ከብዙ የሀገራት አምባሳደር ጋር ቆይታ አድርጓል። ዛሬ ደግሞ ባንድ ድንጋይ ሁለት አምባሳደሮችን የካናዳ አምባሳደሮችን ይዞልን ይመጣል። ለየት ያሉ ትዕይንቶች አሉት። አይተን እንመለስ። ፈረንጁ ጎረቤት በሰሜን አሜሪካ ሰሜናዊ ክፍል ውስጥ የምትገኝ በመስራቅ ከአትላንቲክ ውቅያኖስ እስከ ምዕራብ በፓሲፊክ ውቅያኖስና በአርክቲክ ውቅያኖስ በሰሜን ሰፊና የተለያየ ጂኦግራፊ ትሰጣለች። ካናዳ የመሬት ድንበር የምትጋራው ከአንድ ሀገር ዩናይትድ ስቴትስ ጋር ብቻ ሲሆን ይህም በዓለም ላይ ረጅሙ ያልተጠበቀ ድንበር ነው። በሰሜን ምዕራብ ደግሞ የዩኤስ የአላስካ ግዛት ይዋሰናል። ካናዳ ከግሪንላንድና ከፈረንሳይ ጋር የባህር ድንበሮች አሏት። የካናዳ አጠቃላይ የቆዳ ስፋት በግምት 9.98 ሚሊዮን ስኩዌር ኪሎ ሜትር ሲሆን ይህም በመሬት ስፋት ሁለተኛዋ ትልቅ ሀገር ያደርጋታል። ካናዳ ወደ 40 ሚሊዮን የሚጠጋ የህዝብ ብዛት ያላት ሲሆን ሀገሪቷ ከስፋቱ አንጻር ብዙ ህዝብ የላትም። ሀገሪቱ በተፈጥሮ ሀብት የበለጸገች ስትሆን በተፈጥሮ ጋዝ፣ በዘይት፣ በማዕድንና በደን ልማት ጉልህ የሆኑ ኢንዱስትሪዎች ያሏት ሲሆን በቴክኖሎጂ በማኑፋክቸሪንግ እና በአገልግሎት ዓለም አቀፍ መሪ ነች። የካናዳ ዋና ከተማ በኦንታሪዮ ግዛት ውስጥ የምትገኝ ኦታዋ ስትሆን የበርካታ ብሔራዊ ሙዚየሞች፣ የባህል ምልክቶችና ኤምባሲዎች መኖሪያ ናት። ካናዳ ከመላው ዓለም የመጡ ስደተኞችን በመቀበል በመድብለ ባህላዊ ማህበረሰቧ ትታወቃለች። ይህ የባህል ብዝሃነት በከተሞች፣ በበዓላት፣ በምግብና በማህበረሰቦች ውስጥ የሚንጸባረቅ ነው። ካናዳ ግዙፍ ደኖች፣ የተራራ ሰንሰለቶች፣ ሜዳማዎች፣ ከሁለት ሚሊዮን በላይ ሐይቆችን ጨምሮ በአስደናቂ መልክዓ ምድሯ ትታወቃለች። ከሰሜናዊ ክልሎች ሊታዩ የሚችሉ የናያግራ ፏፏቴዎች ባንፍ ብሔራዊ ፓርክና ሰሜናዊ መብራቶችን የሚያሳዩ ምልክቶች ናቸው። ካናዳ ሁለት ዋና ቋንቋዎች አሏት፣ እንግሊዝኛና ፈረንሳይኛ። ይህም በሰሜን አሜሪካ ካሉ ሀገራት ልዩ ያደርጋታል። ፈረንሳይኛ በብዛት የሚነገረው በኩቤክ ግዛት ሲሆን እንግሊዝኛ ደግሞ በተቀረው የሀገሪቱ ክፍል በስፋት ይነገራል። ካናዳ ለሁሉም ነዋሪዎች ሁለንተናዊ የጤና እንክብካቤ የሚሰጥ በህዝብ የገንዘብ ድጋፍ የሚደረግለት በጤና አጠባበቅ ስርዓቷ ትደነቃለች። ይህ የካናዳ የማህበራዊ ሴፍቲ ኔት ቁልፍ ምሰሶ ሆኖ የሚታይና የብሔራዊ ኩራት ምንጭ ነው። ካናዳ የረጅም ጊዜ የሰላም ማስከበር ታሪክ ያላትና በዓለም አቀፉ ማህበረሰብ ዘንድ በዲፕሎማሲ በሰላምና በሰብአዊ መብቶች ላይ ባላት ቁርጠኝነት የተከበረች ሀገር ናት። በከፍተኛ የኑሮ ደረጃ፣ በምርጥ የትምህርት ስርዓት፣ በንጹህ አካባቢና በተፈጥሮ ሀብት ተደራሽነት ትታወቃለች። Hi, I was looking for the ambassador. I'm Joshua. I'm the Canadian ambassador. Wow. Nice to meet you. Shall we go off? Please. Good. Thank you. Do you like it, by the way? It's nice. This is a BMW R1200 GS. It's a 1997, so it's not a new bicycle. Mm. It's old, but I love it. I brought it from Canada. Mm. I've ridden motorcycles in many different countries around the world, and it's one of the things I do with my leisure time here. Yeah, that's what I call a passion for motorcycles over there. Wow. It's a passion for motorcycles, and until you've been able to drive a motorcycle through in Toto and in the hills, you haven't really been able to experience motorcycle riding. Ambassador Joshua, such a pleasure. Nice to meet you. Come on up. Sheep. አንድ ሲኒ ቡና ለጋብዘ እዚህ በመገኝታችን የሚያስደስተኝ የኢትዮጵያና የካናዳውያንን ባህል ማቆራኘት መቻል ነው። እናም የቡና ስነ ስርዓት እንዲካሄድ ለማድረግ ፈልገን ነው። ሲደርስ ቡና መጠጣት እንችላለን። ግን ለምን በመኖሪያ ውስጥ አንዳንድ ነገሮች አላሳየም? This is Canada's coat of arms and ይህ ካናዳ የጦር አርማ ነው። የካናዳ ዋና ምልክቶች እንደመሆናቸው መጠን በካናዳ ምስረታ ላይ የተሳተፉትን ሌሎች አገሮች ምልክቶችንም በአንድ ላይ ያሳያል። ካናዳ ከኮንፌዴሬሽን ጀምሮ 175ኛ ዓመቷን በቅርቡ አክብራለች። የጥንት ሀገሮች ሚና ተጫውተዋል። እዚህ ጋር ታያለ አንበሶቹ የታላቋ ብሪታንያ ምልክቶች ናቸው። ዩኒኮርን ሃላዊ የስኮትላንድ ምልክት ነው። በውስጡ አየርላንድን የሚወክል በገና ታያለ። ሶስቱ አበቦች አንድ ላይ የፈረንሳይ አይነተኛ ምልክት ናቸው። ስለዚህ እነዚያ በካናዳ ውስጥ የሰፈሩት ቀደምት የቅኝ ገዢዎች ናቸው።
የኛ የመጀመሪያዎቹ በብዙ የሚቆጠሩ ህዝቦች እዚያ ነበሩ። እየበለጸጉ የሚቀጥሉና የሚያስደንቅ ያን የተለያየ ሀገር እንድንሆን የሚረዱ ነበሩ። ነገር ግን በዚህ ምልክት ውስጥ የካናዳ አመጣጥ አካል የሆኑትን የተለያዩ ትላልቅ የአውሮፓ ሀያላን ያሳያል። እንዲሁም የካናዳ የሚወክሉ አካል የሆኑ አንዳንድ የሜፕል ምልክቶችን መኖራቸውን ታያለ። አሁን እንግባ። This is a beautiful home. ይህ የሚያምር ቤት ነው። አምባሳደር ሆኜ እዚህ መኖር መቻሌ ትልቅ እድልና ክብር ነው። ይህ እንደ አውሮፓውያን አቆጣጠር ከ1967 ጀምሮ የካናዳ ዋና መኖሪያ ቤት የሆነው በኢትዮጵያ ውስጥ ነው። በዚህ ምክንያት በጥንቃቄ እንጠብቀዋለን። ቤቱ የልዕልት ማሐሰንተ ቤት ነው። እሷ ከንጉሳዊ ቤተሰብ አንዷ ነች። ይህ እንደ አውሮፓውያን አቆጣጠር በ1965 ተሰርቶ በ1966 ንጉሰ ነገስቱ ለመረቃው እዚህ ነበሩ። ነገር ግን የካናዳ መንግስት ዋና መኖሪያ እንደሚፈልግ ሲሰሙ ይህ ጥሩ ተከራይ እንደመኛል ያገኝ እንደሚችል አሰቡ። ለልቷ ቤተሰቧን ለትምርት ወደ ባህር ማዶ የመሰደድ ቅር ነበራት። ስለዚህ በአጭር ጊዜ ውስጥ ገብተናል። ይህ ውብና ታሪካዊ የልዕልት ንጉሳዊ ቤተሰብ ቤት በካናዳ መንግስት ተከራይቶ በአዲስ አበባ ህጋዊ መኖሪያ ቤቶች ከቆየ ከ50 አመታት በላይ ሆኗል። የበለጠ ላሳየህ ግን አንዴ ከዚህ ጃኬት ልውጣ። So like many ambassadors our residence has እንደ ብዙ አምባሳደሮች መኖሪያችን ዋናዋና የግል ክፍሎች አሉት። ይህ በሁለቱ መካከል ነው። ለልጆቼ ትልቅ የመጽሐፍ ስብስብ አለኝ። 3 ጎረምሶች አሉኝ እና ጊዜያቸውን ሁሉ በማንበብ ያሳልፋሉ። ነገር ግን ትልቅ ዝግጅቶች ሲኖሩን እኛም እንጠቀመዋለን። እዚ ያለው የጥበብ ስራ ድንቅ ነው። ይህን የላይብረሪ ክፍል እንለዋለን። በጣም ታዋቂ ከሆነው የካናዳ ኢኑዊት ሰዓሊ የኛ የመጀመሪያዎቹ የሰፈሩት የሀገሬ ህዝብ ምሳሌዎች አንዱ ነው። ኢኑዊት ሰዎች ያጋጠማቸውን የመብት መጓደል ሌሎች እንዲረዱት የተደረገ ምስል ይመስለኛል። And so one of the symbols of Canada ከካናዳ ምልክቶች አንዱ ነው። የካናዳ ዚህ በጣም አስፈላጊ ነው። በጣም የሚታይ ፍልሰት አለው። ዚዎች በቪ ቅርጽ ይበራሉ። ምክንያቱም በክረምት ወደ ደቡብ ይሄዳሉ። በጥቅምት ወደ ክረምቱ እንደሚመጣ የሚያሳይ ምልክት ዚያዎች ወደ ደቡብ እንደሚበሩ ስትመለከት ነው። ነገር ግን በጸደይ ወቅት በረዶ መቅለጥ ሲጀምር ዚዎቹ ወደ ሰሜን ሲበሩ ሲታይ በረዶ እየለቀቀ መሆኑና ስለምናውቅ ወደ ሰሜን ወደሚገኘው መሬታቸው መመለሱ ለቻሉ ተስፋ ይሰጣናል። This next piece isn't indigenous ለሚቀጥለው ስዕሌ ለኔ በግሌ ከኩቤክ አውራጃ የመጣ ሰው እንደመሆኔ ብዙ ስሜቶችን ይፈጥርብኛል። የሚወርደው ውሃ ድንጋይ የካናዳ ትልቅ ጂኦሎጂ ጂካል ባህሪ የካናዳ ጋሻችን ነው። ብዙ ግራናይትና ቢያንስ እስከ ብዙ ተንሸራታች ወንዞች አሉ። የኤሌክትሪክ ግድቡና ይሄን የኤሌክትሪክ ምሰሶ ግንብ እናያለን። ኤሌክትሪክ የሚወክሉ መብራቶች እንኳን አሉ። የሃይድሮ ፓወር ኃይል በብዙ የካናዳ ክፍል ኩቤክን ጨምሮ የኃይል መሰረት ነው። ብዙ ወንዞቻችን ወደ አሜሪካ ይሄዳሉ። ከአሜሪካ ጋር ያለው አብዛኛው ፖለቲካችን የሁሉንም ሰው ጥቅም በሚያስጠብቅ መልኩ ውሃውን በጋራ ለመጠቀም ተገቢ መንገዶችን መደራደር ነው። And yeah, one of the first things ዝስመጣ ካደረኳቸው ነገሮች አንዱ ቡና መጠጣት ነበር። ወደ ኢትዮጵያ ለመምጣት ከፈለኩባቸው ምክንያቶች አንዱ ነው። ቡና ወዳለሁ እና በርግጥ የኢትዮጵያ ቡና በአለም ላይ ምርጡ ነው። And then we have some dessert also. And so I wanted to make sure that we could have something Canadian that's sweet to go with our buna that is a bit bitter. Thank you, love. This is my wife Patricia. Hello. Thank you. Come. Thank you. Yeah, come. Yes, ma'am. Hi. This is a maple mousse and it's made with maple syrup. Yeh, maple mousse na be maple syrup yetesarra no. Maple syrup be Canada fitsum mazaratay no. Ani begill beti azagajot maple syrup no. Beti 30 yemihunu maple zafoch allu. Bezaday waqt maple syrup ensarallen. የምንችለውን ያህል ይዘን መጥተናል። አሁን በመኖሪያው ለሚጎበኙ ሰዎች እዚህ የምናቀርበው ጣፋጭ ምግቦችን ለማዘጋጀት እንጠቀማለን። እባክህ ቅመሰው። መቼ ነው ወደ አዲስ አበባ የመጡት? ወደ አዲስ አበባ ከመምጣቱት በፊት ስለ ኢትዮጵያ ምን ድረስ ያክል ያውቁ ነበር? ወደዚህም ሲመደቡ የተሰማዎት ስሜት ምን ነበር? We landed I think August 7th last year. ባለፈው አመት ኦገስት 7 ላይ መጣን። ይህ ስለ ከባለቤትና ከሶስት ልጆች ጋር ደረስኩ ማለት ነው። ስለዚህ ከአንድ አመት በላይ ሆኖናል። ስንደርስ ደክሞን ነበር እና ተደስተን ነበር። በመጨረሻ እዚህ በመድረሳችን እፎይታ አግኝተናል። አምባሳደር መባል በህይወቴ ውስጥ ካሉት ትልቅ ክብሮች አንዱ ነው። የእኔን ጨምሮ ለማንኛውም መንግስት በጣም አስፈላጊና ተምሳሌታዊ አቋም ነው። ለኔ በጣም አስፈላጊ የሆነ የሥራ ደረጃን ይወክላል። ነገር ግን ረጅም ጊዜን ፈጅቷል። እዚህ መምጣት ፈልጌ ነበረው ኢትዮጵያ ብቻ ነበር። በጣም ፎይታ ነበር የተሰማን እና በጣም አስደሳች ነበር። እስቲ ስለ ሁለቱ ሀገር ያለው የሁለትዮሽ ግንኙነት ከመጀመሪያው ጊዜ ጀምሮ እንዴት እንደነበረ አሁን ድረስ ደግሞ በሁለቱ ሀገራት ያለው ትስስር ምን ይመስላል የሚለውንም
So we established formal bilateral relations in 1965. መደበኛ የሁለትዮሽ ግንኙነት መስርተናል። ከጥቂት አመታት በኋላ በ1967 ይህ ውቤት በዚያን ጊዜ ኤምባሲውን ከፍተናል። በ1967 ወሳኝ አመት ነው። ያ አመት ንጉሳ ነገስት ኃይለ ሥላሴ በካናዳ ይፋ ግንኙነት ያደረጉበት በሞንትሪያል በተካሄደው ኤክስፖ ነበር። በጣም ተንጋራ በሆነ መንገድ ከመቀጠሉት የመንግስት ዋና ግንኙነት ባሻገር የሰዎች እንቅስቃሴ ነው። ይህን ልዩ ግንኙነት የሚያደርገው የሰዎች ትስስር ነው። በካናዳ ወደ 50 ሺህ የሚጠጉ ትውልደ ኢትዮጵያውያን አሉ። አብዛኛው የተወለዱት እዚህ ነው። እዚህ ኢትዮጵያ ውስጥ ወደ 5000 የሚጠጉ ካናዳውያን አሉ። እነዚያ የህዝብ ለህዝብ ትስስር ከአዲስ አበባ ወደ ቶሮንቶ በኢትዮጵያ አየር መንገድ በኩል ባለው ታላቅ መንገድ ይደገፋል። ከሳራ በታች ወደ አፍሪካ የሚደረገው የካናዳ ብቻኛው ቀጥተኛ በረራ ነው። እኔ ስመጣ በሳምንት 5 ቀናት ነበር። በፕሬዝዳንት ሳለወርቅ ዘውዴን የሹመት ደብዳቤን ሲቀበል ትንሽን ጨምረን ቺልስ እንደሆነ ጠየቀችኝ። ስለዚህ አሁን ያ እለታይ በረራ አለን። በረራው ደግሞ ሁሉ ጊዜ ይሞላል ምክንያቱም በሁለቱ ሀገሮቻችን መካከል ብዙ እንቅስቃሴ ስላለ ነው። ይህ የግንኙነታችን ጥንካሬ የሚያሳይ ይመስለኛል። ለ10 አመታት በጣም ተቃሚ የልማት ትብብር ፕሮግራም ነበር። የግብርና ስራዎችን፣ የስራተ ጾታ እኩልነት፣ የሴቶችን አቅም ማጎልበት፣ ካናዳ የምናገኘው ቡና፣ ፍራፍሬዎችና ጨርቃጨርቅ በኢትዮጵያ አየር መንገድ ይመጣል። ይህ የግንኙነቱ ጠንካራ አካል እንደሆነ ሌሎች ብዙ የግንኙነቱ ገጽታዎች አሉ። አሁን በልተናል ጠጥተናል። ከነዚህ ካሎሪዎች ውስጥ የተወሰኑትን ማቃጠል አለብን። አየሩ ይፈቅድልን እንደሆነ አላቀም፣ ነገር ግን ቤዝቦሉን ካንተ ጋር ትንሽ መወርወር ፈልጋለሁ። ነጻ ግዚኦት ምን ማድረግ ደስ ይሎታል? So one of the things ከተቀስኳቸው ነገሮች አንዱ ስፖርት የህይወቴ አስፈልጊ አካል ነው። 3 ልጆች አሉኝ፣ ታዳጊዎች ናቸው። ከነሱ ጋር ከለንቅስቃሶች ማድረግ ወዳለሁ። በኢምባሲያችን ቴኒስ መጫወት፣ ከልጄ ጋር ቤዝቦል እየወረወርኩ ከልጆች ጋር መጫወትም፣ በእንጦጦ መናፈሻ ውስጥም በእግር ሆነ እና የቻልኩትን ያህል መንቀሳቀስ ወዳለሁ። ማንበብ መውደዴን ቀጥያለሁ። በእንግሊዝኛ ተተረጎመ የኢትዮጵያን ስነ ጽሁፍና ሌሎች ከአፍሪካ ቀንድ ሀገሮች የመጡ ጽሁፎችን ማንበብ ወዳለሁ። በአገር ውስጥ የበለጠ ለመጓዝ እንፈልጋለን። ያልነገርኩ ሌላም ነገር አለ። ካናዳ የአፍሪካ ህብረት አምባሳደር አላት። አምባሳደር ቤን ማርክ ይባላል። እዚህ አዲስ አበባ ነዋሪ ነው። ስለዚህ አሁን ወደ መኖሪያ ቤቱ እንሄዳለን። እርሱ የመጀመሪያ መሆኑ ካናዳ ከአፍሪካ ህብረትና ከአፍሪካ ቀጠና ጋር ያላትን ግንኙነት ምን ያህል በቁም ነገር እንደምትይዝ ማሳያ ነው። አምባሳደር Let me introduce you. This is our second Canadian ambassador. This is Ambassador Ben-Marc Diandere, Canada's first ambassador and permanent observer to the African Union. Pleasure to meet you. Nice to meet you. Do you hear that? Yes. We better go inside. That's a sign. Please, go ahead. Sure. Welcome to the second residence of Canada in Ethiopia. So my name is Ben-Marc. I'm the second ambassador. I call myself 002 because he's 001. Is that true? That's our internal code, but everyone else now knows it. Now everybody knows it. So, let me introduce you to the place. ላሳየ እነዚህ አለቆቼ ናቸው። ከሁለት ወይም ከሶስት ሳምንታት ጀምሮ በልቤ በጣም ስለምወዳት እቺ ሴት እዚህ ላሳያት ፈልጋለሁ። ስሟ ርብቃ ቹቼጌ ነው። ጥበብን ለማሳየት እየሞከረን አንዳንዶቹ በልቤ ተወደዱ ናቸው። Ambassador Ben-Marc, you have more wonderful works of art upstairs. I'm going to suggest that you two go upstairs and I'll meet you back here after. I'll see you. Look good. So, come with me. Let's start with... ካንዳንድ ኢትዮጵያን ጥበብ እንጀምር። ይህ ከዚህ የመጣ ወጣት አርቲስት ነው። ኢትዮጵያ ውስጥ ያለውን ጥበብና ጥበባዊ ትዕይንት ወዳለሁ። የኢትዮጵያውያን ተስፋ በጣም የሚያንጸባርቅ ነው። እዚህ የማሳይ ሁለተኛው ይሄኛው ይሆናል። ደስተኛ ያደርገኛል፣ ምክንያቱም የካናዳውያን ቀለሞች መውደቅ፣ የቀለም ልዩነት፣ የቦታዎችና የሙዚቃ ማስታወሻዎችም ያመጣል። በጣም ወድጄዋለሁ። But the masterpiece is this one. ዋናው ምስል ይሄ ነው። ካናዳ ኩቤክን ካወቅ ስለ ስዕሉ የሆነ ፊርማ አለው። ይህ ቤት ከተቃጠለ ያድርገውና ይህንን በራሴ ላይ ይዤው ሮጣለሁ። ፓስፖርቴ እንኳን እዚህ ይቀራል። ይህ ለእኔ በጣም አስፈላጊ ነው። ይህ የፈረንሳይ መንደር የወፍ እይታ ነው። በማለዳ ስወርድ ይህን በየቀኑ አየዋለሁ። So, let's have some coffee and sit down to talk, okay? No worries. Thank you.
ክቡር አምባሳደር እንግዲህ ከክቡር አምባሳደር ጆሹዋ ጋር በጣም የሚገርም ጊዜ ነው ያሳለፍኩት። ብዙ ነገር ነው የተማርኩት። አሁን ደግሞ ሁለተኛ ሬዚደንስ ወይም ሁለተኛ መኖሪያ መኖሩን ራሱ ጭራሹን አላወቅኩም ነበር። መቼ ወደ አዲስ አበባ እንደመጡ ስለ ኢትዮጵያ ምን ያክል ድረስ እንዳወቁና ይህን ሹመት ሲያገኙ ምን ነበር የተሰማሁት? ከዛ በፊት ዲፕሎማት አልነበርኩም። በካናዳ ለአፍሪካ ህብረት የመጀመሪያ አምባሳደር መሆኔ ለእኔ ትልቅ ትርጉም አለው። በአነጋገር ዘይቤ እንደምትገምተው እኔ ፈረንሳይኛ ተናጋሪ ካናዳዊ ነኝ። ነገር ግን የተወለድኩት አፍሪካ ውስጥ ቡርኪና ፋሶ ነው። ከቡርኪና ፋሶ የወጣሁት ገና በልጅነቴ ነው። ወደዚህ ከመምጣቴ በፊት ስለ ኢትዮጵያ የማውቀው ምርጥ ሞዴሎች ዳግማዊ ምኒልክ፣ አጼ ኃይለስላሴ፣ ራስተፈራያንና ኃይሌ ገብረስላሴ ናቸው። እንደ አቤል ተስፋዬ ያሉ ትውልደ ኢትዮጵያውያን የሆኑ ትላልቅ ዘፋኞች አሉ። ኢትዮጵያ ግን የተለየች ናት። እኔ እዚህ ከመጣው በኋላ ለሰዎች እነግራቸዋለሁ። ካናዳ ለአፍሪካ ያላት የውጭ ግንኙነት ፖሊሲ ምን ይመስላል? እንዴትስ እየሰራ ይገኛል? ይቺ ሀገር ለቀሪው ዓለም ጠቃሚ የሆነ የውጭ ፖሊሲ አላት። ምናልባት ስለ ሴትነት ዲፕሎማሲያችን ሰምተህ ይሆናል። ይህም ማለት ሴቶች በየትም ቦታ ያለገደብ ሙሉ ተሳትፎ እንዲኖራቸው እየሰራን ነው። በዚህም መንገድ ሰላምና ደህንነት ልታመጣ ትችላለን። ትልቅ ዲያስፖራ አለን። ለዚህም በግንባር ቀደምነት የሰዎች ለሰዎች ትስስር መፍጠር እንዳለብን እናምናለን። ከአፍሪካ ህብረት አጀንዳ 2063 ጋር አንድ ላይ አድርጎ ለማስኬድ እየሰራን ነው። አሁን ወደ ታችኛው ክፍል እንሂድ። አምባሳደር ጆሹዋ እየጠበቀ ነው። ሁለት አምባሳደር የግድ ያስፈልጋል ትላላችሁ? It might not be necessary but it's better. አስፈላጊ ላይሆን ይችላል ነገር ግን የተሻለ ነው። የተለያዩ የሐላፊነት ቦታዎች ላይ መኖራችን በትክክል እንድናተኩር ያስችለናል። በአፍሪካ ቀንድ የሁለትዮሽ ግንኙነት ላይ ማተኮር በመቻሌ በጣም ደስተኛ ነኝ። እንደ አምባሳደር ቤን ማርክ ያሉ እዚህ ማግኘቴ በህይወቴም በጣም ቀላል ያደርገዋል። Two is better. All right? ካንድ ሁለት ይሻላል ልላለሁ። ይሄ የኔ አጭር መልስ ይሆናል። ለዚህም በጣም ደስተኛ ነኝ። ወደ አዲስ አበባ ከመጣችሁ በኋላ መጀመሪያ ያወቃችሁት አማርኛ ቃል ምን ነበር? Ishi. Mine was Ishi. Ishi. Yeah. Ishi is the easiest one. Yeah, yeah. And it's cool. It's cool. Yeah. I was in my car and talking to the driver and say Ishi. And I said, yes, I love this. Yeah. I don't know what that means, but Ishi. But after that. And now you know what Ishi means. Yeah, I know what that means. And I like Salam. This isn't cool. Lani, yemajammariyawna betam kebbadu amasegnalaw nu. Bezuriyachin yallu sewoch kalelu minim maarega anchilam. ቀኑ ሙሉ ቴንክ ዩ ያለን ነው። አሁንም ግን ቃሉን በአማርኛ በትክክል መጥራት አልቻልንም። ለኛ በጣም አስፈላጊው ቃል ነው። ስለሆነም ሁሌም ቴንክ ዩ በአማርኛ በተሳሳተ መንገድ ነው የምንለው። ከማጠናቀቃችን በፊት በትክክል እንለዋለን። ከአዲስ አበባ ውጪ ኢትዮጵያ ውስጥ የጎበኛችኋቸው ቦታዎች የት የት ነበሩ? እጅግ በጣም ደግሞ ልባችሁ ውስጥ የቀረ ቦታስ የትኛው ነው? It's a part of my job. ከአምባሳደር ዲዮንዳሬ ስራ የተለየች አገርን ማየት የስራዬ አካል ነው። ወደ 40 ምንጭ፣ ጅማ፣ ጨበራ፣ ጩርጩራ በመላው ትግራይ በአፋር ብዙ ጊዜ ይቻለው። ለዲፕሎማት ምንም ተወዳጅ ቦታ የሚባል የለም። በሁሉም ቦታና የምናናገረው ሰው ሁሉ እንወዳለን። ወደ አፋር እንደሄድኩ ግን በጣም ልቤ ነክቶታል። በጣም አስቸጋሪ መልካ ምድር ነው። ሰዎች ለህልውናቸው ሲኖሩ ማየትና የሆነ ነገር ሲጎለብትባቸው ማየት ከጠንካራነታቸው አንጻር በጣም አስደናቂ ነው። እኔ ከማውቀው ከማንኛውም ነገር የተለየ ዓለም ነው። እንደ አዲስ አበባ ወይም መቀሌ ካሉ ትልልቅ ከተሞች በጣም የራቀ ነው። አዲስ አበባ እንግዲህ የአፍሪካ የዲፕሎማሲ ከተማ ትባላለች። እና ምንድነው ስለ አዲስ አበባ በጣም የምትወዱት ነገር? There's a lot of things to love being here. Amen. እዚህ በመሆኔ ብዙ የምወዳቸው ነገሮች አሉ። የሰዎች ስብጥር፣ በአለም ዙሪያ ያሉ ሰዎች፣ ሁሉም ሰው ከየትኛውም ቦታ ማግኔት የምትችልበት ቦታ ነው። ከአውስትራሊያ፣ ኒውዚላንድ፣ አውሮፓና አሲያ የመጡ ሰዎችን አገኛለሁ። አዲስ አበባ ውስጥ ግርግሩን እወደዋለሁ። ጎዳናው፣ በጎችና ዶሮ። ለሁለት ሳምንት በካናዳ ለረፍት ቆይቼ እዚህ ያለው ትርምስ ናፈቀኝ። ለመኖር ከሚፈልጉት ቦታዎች አንዱ ይህ ነው። It's the happening place and governments send great people here to be their representatives. የክስተት ቦታ ነው። ጀማሪ አምባሳደሮች ስራቸውን ለመጀመር የሚመጡበት ቦታ አይደለም። ይህ ቦታ የአፍሪካ ዲፕሎማሲ ዋና ከተማ ስለሆነች ለከባድ ዲፕሎማሲ የሚሆን ቦታ ነው። ምናልባት በግል ደረጃ ኢትዮጵያውያን ስለ ቤተሰቦቻቸው በጣም ያስባሉ። እኛም እንደዛው ነን። ለኛ በጣም የሚከብደን ነገር ከቤተሰባችን መለየት ነው። ነገር ግን በጣም ብዙ ምርጥ የስራ ባልደረቦች አሉ። በየሳምንቱ መጨረሻ በቡድን ሆነን አብረን ያገኙናል። ምክንያቱም ይህ የኛ ቤተሰብ ነው። ሌሎቹ አምባሳደሮች ጓደኞቻችን ይሆናሉ እና የማንነታችን አካል ይሆናሉ። ስለ ኢትዮጵያውያንና የኢትዮጵያ ባህል እሴት ምንድነው በጣም የምትወዱትና ያደነቃችሁት? I love the rituals. የአምልኮ ስርዓቶችን፣ የቡና ስነ ስርዓቱን፣ የጧት ጸሎት ድምጽን እወዳለሁ። ልዩ ነው። በመኪና ላይ ሆነንና
ነጭ ልብስ የለበሱ 20 ሴቶች ማየት መቻል በጣም ደስ ይላል። እኔ መንፈሳዊ ሰው ስለሆንኩኝ ነካኝ። መንገድ ላይ በሆንኩ ቁጥር ለኔ ፊልም ነው የሚመስለኝ። በካናዳ የሃይማኖት ልምምዳችንን ከማህበረሰብ ውስጥ በገለልተኝነት መንገድ እንጂ በውጭ አይደለም። በጣም የገረመኝ አንዳንድ ጊዜዎች ከጧቱ 11 ሰዓት ላይ ትግራይን አቋርጬ ያሽከረከርኩ ነበር እና አንተ ጥግህን ይዘ 500 ሰው ነጭ ለብሶ ቤተክርስቲያን ቆሞ ታያለ። እዚህ ለዘላለም የሚታሰቡ ጊዜያት ናቸው። ነገር ግን በግልባጩ ደግሞ ሰዎች እንዲሁ መዝናናት ይወዳሉ። በፈንድቃ ሰዎች ተከሻቸውን ሲንቀሳቀሱ፣ ሲጨፍሩ፣ ሲዘፍኑ ማየት እንወዳለን። ስለ ምግቡ ሳናወራ ስለ ባህል ማውራት አንችልም። በአጋጣሚ ሁለታችንም ቬጀቴሪያን ነን። ሁልጊዜም የጾም ሜኑን እናገኛለን። በየትኛውም ቦታ ሽሮ ከእንጀራ የምናገኝበት ቦታ ሁሉ ገነት ውስጥ እንደገባን እንቆጥረዋለን። ጊዜው እየሮጠ ነው። ወደ ኤምባሲው አንተን መውሰድ አለብኝ። ኤምባሲያችንን ግቢ ላሳየ ፈልጋለሁ። Monsieur Marc, merci beaucoup. De rien, à bientôt. All right, let's go. Thank you. Come back. እሺ Zeke, welcome to the Canadian Embassy. Zeke, እንኳን ደህና መጣህ ወደ ካናዳ ኤምባሲ። እዚህ ባንዲራዎች ስላሉ ስለ ካናዳ ባንዲራ ትንሽ ተጨማሪ ማብራሪያ ልስጥ። ሁለት ዋና ቀለሞችን ማየት ትችላለህ፣ ቀይና ነጭ። ሁለቱም ከታሪካችን የተወረሱ ናቸው። ቀዩ በእንግሊዝ ሄራልደሪ ውስጥ ጥቅም ውስጥ ያሉትን ብዙ ቀለሞች ያስታውሳል። ነጩም የፈረንሳይን ባንዲራ መሳል ከቻልክ ያ የመሃሉ ነጭ ነው። ነጩ የቀዩ ስፋት 2 እጥፍ ነው። ግን በሁለቱም መሃል ያለው የሜፕል ቅጠል ነው። ይህ ምስል የካናዳ ማንነት አካል ነው። በበልግ ወቅት የሜፕል ቀለም ከአረንጓዴ ወደ ብርቱካናማ ወደ ደማቅ ወደ ቀይ ስለሚቀየር እጅግ በጣም የከበረ ቀለም ነው። እና ይህ ለብዙዎቻችን የካናዳ ምልክት ነው። ወደ ላይ እንወጣለን። የኢትዮጵያ የካናዳ የአፍሪካ ህብረት ባንዲራ እንዳለን ብቻ ሳይሆን የክልሎቻችንና ግዛቶቻችንን ባንዲራ እንዳለንም ላሳየ። የፌዴራል መንግስት እንደመሆናችን መጠን በዚህ ውብ ህንጻ ውስጥ እንዲታይ ፌዴሬሽኑ ያያዘ መሆኑ ማረጋጋት ለኛ በጣም አስፈልጊ ነው። UNFPA is one of our most important partners. We are UNFPA's largest supporter in Ethiopia, and we do that because of our commitment to support the rights and needs of women and girls across all of Ethiopia, and UNFPA is an excellent partner for us. Okay, well, Zeke, welcome to my office. Zeke, እንኳን ወደ ቢሮዬ በሰላም መጣ። ቆንጆ ቦታ ነው። ለማሰላሰልና ለስብሰባዎች ተስማሚ ነው። እዚህ ብዙ ነገር አከናውናለሁ። እኔም የምኮራበት ይህ ድንቅ ታሪክ ፎቶዎች ስብስብ ላሳየ። ይህን ተመልከት። ይህ እንደ አውሮፓውያን አቆጣጠር በ1967 በቫንኩቨር አጼ ኃይለ ሥላሴ ናቸው። በዚህ ፎቶ ላይ የምንወደው ነገር የእሳቸው በጣም ጨዋነት ማየቱ ብቻ ሳይሆን ውሻቸውን ወደ ቫንኩቨር ማምጣታቸው ነው። ወደ ካናዳ ያደረግነው የመጀመሪያ ጉዞ አልነበረም። እዚህ በኦታዋ በሚገኘው የመንግስት ቤት ውስጥ ዛፍ ሲተከል እናያለን። ይህ የሆነው እንደ አውሮፓውያን አቆጣጠር በ1954 ነው። በዚያን ጊዜ በካናዳና በኢትዮጵያ መካከል ጥሩ ግንኙነት ነበር። እዚህ ከአውሮፕላኑ ሲወርድ ይታያል። ያ የውስጥ የካናዳ በረራ ነው። ለምን አሁን አንቀመጥም? ብዙ ሰዎች ስለ ቪዛ ያላቸው አመለካከት ስፔሻሊ የካናዳን ቪዛን አኳየር በማድረግ ወይም ለማግኘት ነው። የተለያየ ሰው ከዚህኛው ሀገር ከዛኛው ሀገር ቪዛ መውሰድ እንዳለባቸው ያወራሉ። ግን ትክክለኛው ካሄድ ምንድን ነው? So I can tell you the rightful way to apply for a Canadian visa. ለካናዳ ቪዛ ማመልከት የምንችልበት ትክክለኛ መንገድ ልነግርህ እችላለሁ። ለማመልከት ግን በእንግሊዝኛም ሆነ በፈረንሳይኛ በኢሚግሬሽን ስደተኞችና የዜግነት መመሪያ ድረ ገጽ ማመልከት አለብህ። በኤምባሲ ውስጥም ሆነ በአካል ወደ ሌላ ቦታ ለማመልከት ምንም መንገድ የለም። የመስመር ላይ መተግበሪያ ብቻ ነው። ስለዚህ በእንግሊዝኛም ሆነ በፈረንሳይኛ መስራት መቻል አለብህ። ለማመልከቻው ክፍያ ክሬዲት ካርድ ያስፈልጋል። መረጃው ግላዊና ሐቀኛ መሆን አለበት። ማመልከቻው እንደተጠናቀቀ ሰዎች ወደ ቪዛ ማመልከቻቸው ማዕከል ቸው ሄደው በባዮሜትሪክ መረጃ እንዲሰጡን እንጠይቃለን። ከዛ ሰዎች ራሳቸውን በዚያ ማዕከል እንዲያቀርቡ እንጠይቃለን። እዚህ አዲስ አበባ ውስጥ ነው ሁሉም የሚተዳደሩት፣ በማመልከቻው ኢንተርኔቶች ኦንላይን ላይ ነው። ከዛም እዚህ አዲስ አበባ በአካል ተገኝተው በኤምባሲ ሳይሆን በቪዛ ማመልከቻ ማዕከላችንና የዚያ መረጃ የሚተላለፍ ማመልከቻው ከተጠናቀቀ በኋላ ነው። ከዛም ማመልከቻቸውን የሚመለከቱና የሚጠየቀውን የቪዛ መስመርት የሚያሟሉ መሆኑን የሚያረጋግጡ የዓለም አቀፍ ባለሙያዎች ቡድን አለን። ብዙ ሰዎች ቪዛ ይሰጣቸውም፣ ያንን ተረድቻለሁ። ሰዎች በሚቀጥለው ጊዜ እንዴት ማመልከቻውን ማሻሻል እንደሚችሉ እንዲያስቡ አበረታታለሁ። ብዙ ጊዜ ለማመልከት ምንም ቅጣት የለውም። ብዙ ጊዜ ሰዎች ማመልከቻቸውን አንድ ወይም ሁለት ጊዜ ከሞከሩ በኋላ እንዴት በተሻለ ይህን እንደሚሞሉ ይማራሉ እና በኋላ ስኬታማም ይሆናሉ። ስለዚህ እውነተኛው ይሁን። ይህ በአንተ ፈንታ ሌላ ሰው እንዲያደርግልህ አትጠይቅ። አንተ ብቻ ከከፈልካቸው ቪዛ እንደሚሰጥ የአንድ ሰው ማረጋገጫ በፍጹም አትቀበል። እንደዚህ አይደለም የሚሰራው በጭራሽ። I think the rain might have let up. It'd be great if we could go outside so I could show you some of the grounds here and some of the other things about the embassy compound. Please, follow me. Thank you. በስራ ጊዜዎት ላይ በጣም አስደሳች የነበረው የስራ ጊዜዎት ወይም የቆይታ ጊዜዎት የትኛው ነበር ይላል? Let me give you two answers.
ሁለት መልሶች ልስጥ። በኤምባሲ ውስጥ በጣም የሚክስ ስራዬ እዚህ የሰሩትን ሰራተኞች ማወቅ ነው። ምን ያህል ባለሙያው እንደሆኑ፣ የሁለቱን ሀገራት ግንኙነት ለማጠናከር ምን ያህል ቁርጠኝነት እንዳላቸው በማየት ለእኔ እጅግ በጣም የሚያረካ ነው። ይህን ሁሉ ያካትትና ጤናማ የስራ ቦታ መሆኑን ለማረጋገጥና ለትልቅ ችሎታቸው ማካካሻ እንዲሆን የምንችለውን ምርጥ የስራ አካባቢ ለማድረግ መሞከር እፈልጋለሁ። ከዚያም ድንቅ የሆኑ የስራ ስኬቶች አሉ። አንዳንድ በጣም አስፈላጊ የሆኑ ፕሮጀክቶችን ለማስጀመር መቻሌ ለእኔ በጣም አስፈላጊ ነበር። በሽግግር ፍትህ ላይ በእውነት ጠቃሚ ስራ እየሰሩ ነው ብዬ የማስበውን ብዙ የሰብአዊ መብት ተሟጋች ድርጅቶችን እንደግፋለን። በካናዳና በኢትዮጵያ መካከል የሚደረገውን በረራ ቁጥር መጨመር፣ በእነዚህ ሁሉ ዘርፎች ብዙ ለመስራት ወደፊት እንጠባበቃለሁ። ሀገር ቤት ምን ይናፍቆታል? You can imagine, your viewers can imagine what it would be like to be taken out. አንተና ተመልካቾች ለጥቂት አመታት ወደ ሌላ ሀገር መውጣቱን በጣም የሚናፍቀኝ ነገር ምን እንደሆነ ካሰብ፣ ምግብ፣ ያየር ንብረት ምቾት አይደለም፣ ቤተሰቡ ነው። ከእናቴ ጋር ለመሆን ይናፍቀኛል። የቪዲዮ ጥሪዎች በጣም ቀለል ያደርጉታል። ነገር ግን እሁድ ከወንድሞቼ ጋር አይደለሁም፣ ስለዚህ ለኔም ለቤተሰቤም ከባድ ነው። እኔ ብቻ ሳልሆን ለሁሉም ዲፕሎማቶች ነው። እዚህ አዲስ አበባ ስላሉት ዓለም አቀፉ ማህበረሰብ ስታስብ፣ ሁሉም እዚህ ለመሆን መስዋዕትነት እየከፈሉ ነው። አብዛኞቻችን እዚህ የደረስነው በኢትዮጵያ አቅም ስለምናምን ነው። ወደ ኢትዮጵያ ህዝብም የሚመጡትን የተሻለ ነገር ማየት እንፈልጋለን፣ ግን ዋጋም ያስከፍላል። ሰዎች እናፍቃለን። እኛ ያልተሳተፍንባቸው የህይወት ክስተቶች ይከሰታሉ። እንደተገናኘን ለመቆየት የተቻለን እናደርጋለን። በዚች ውብ ሀገር ከድንቅ የኢትዮጵያ ህዝብ ጋር ሆኜ በደስታ ለመስራት የመረጥኩት ምርጫዬ ነው። EBS, thank you very much for your interest in Canada and for spending the afternoon with me today.